السلام عليكم ورحمة الله وبركاته. دنا يتكبراتشو هي 5G بيت سبوش سلام دمنا الله تشالن زاري يبولوكيت يسمينتونا يبرتو اغا اجل الله تشو ماتشالو سنت يتشيطانو انجري هندمي تاوكو مسكرم يجبانا او مسكرم هولت شاسرا سدست سنت يتشيطانو بكتاي دقمو يدنغاي ياشوا يغرغنتي يغنباتا قوش واغا اجل الله تشو كاربالو لزاري جلاش متاوت يبلوكيت يسمينتو نا يبرت واغا جلاش متشالو سنت يتشيطانو ميلون ابرن منا يهونال اسكا مجرش ابراچن قوي لشاناش اديس كوناچو فيديون لايك ارغاچو جمرو سبسكرايب بمادرك تقلاقلو بياو بز شانل كمي قربلاچو سرا مكاكل اواج يهونو سراوچ قربلاچوال انديوم يغنباتا قا مرجا يقربلاچوال يجبسم سرا يكورنيس نا يغرغداچا يقربلاچوال بيوقتو بيغيزيو مالتنو انديوم ي اشوا يا سيمينتو يا دينغاي يا غرغنتي يا بلوكيت ليلوش ليلوشم يا برت يا غنباتا اقاوچ اندالو يقربالو ليلاو يا فرنيتشر اقاوچ مرجا واغا يقربال انديوم يا منزاري مرجا واغا باي سامنتو نانتم نادرسبت شانالو سبسكرايب ادرغاچو تقلاقلو انغدي اندياچوت يا مجمراو اجيلاچو متاوت مندنو بلوكيت نو بلوكيت ثلت عينت بلوكيت تاله እንደየ አካባቢው ይለያያል። እንግዲህ እኔ በመካከለኛ ነው ይዤላችሁ የመጣሁት። ከመካከለኛ እስከ ከፍተኛ ያለው ነው ይዤመጣሁት። እንግዲህ ብሉኬት ባለ 15 እና ባለ 20 የሚባላለ ብዙ ጊዜ ባለ 15 ለመካፈል የሚጠቀሙበት ነው። ባለ 20 ደግሞ ዙሪያውን ቤቱን የሚሰሩበት የሚያቆሙበት ነው። ባለ 15 የሚባለው ሲሚንቶ እንግዲህ ባለ 15 የሚባለው ብሉኬት አሁን ላይ ከ50 ብር እስከ 55 ብር ድረስ ነው እየተሸጠ የሚገኘው። ባለ 20 የሚባለው ደግሞ ከ55 ብር እስከ 60 ብር ነው በፍሬ እየተሸጠ የሚገኘው። እንግዲህ ባለ 15 የሚሆነው ምንድነው መሃል መሃል ለመካፈልና እንዲሁም ለአጥር ለምትፈልጉ ባለ 15ቱ ይሆናል። ሌላው ደግሞ ምንድነው ባለ 20ው ዙሪያውን ኮለን ጋር ለማቆም ባለ 20 ሰፋ ስለሚል 20 ሴንቲሜትር ስለሆነ ለዛ የሚሆነው እሱ ነው። ሌላው እንግዲህ ወደ ሲሚንቶ ሳልፍ ሲሚንቶ እንግዲህ ብዙ አይነት ሲሚንቶ ነው ያለው። በተጨባጭ ያለው ናሽናል ሲሚንቶ፣ ሞሶቦ ሲሚንቶ እና ዳንጎቴ ሲሚንቶ ነው ገበያ ላይ ያለው። እንግዲህ ናሽናል ሲሚንቶ 1000 ሲሚንቶ ብዙ አይነት ነው ያለው። ሙገር የሚባል አለ፣ ደርባ አለ፣ ኢትዮ አለ፣ ኢስት አለ፣ ኮዩ አለ። ምክንያቱም በየአካባቢያችሁ የተለያየ ሲሚንቶ ነው የሚገኘው። ዝቅተኛው 1700 ብር ነው የሚሸጠው፣ ዝቅተኛው ማለት ነው። በቸርቻሮ የተሸጠ የሚገኘው በዛት ሲሆን ይቀንሳል። በዛት ሲሆን 1450 1500 ሊሆን ይችላል ማለት ነው። ከፍተኛ እንግዲህ ዳንጎቴ ነው። ዳንጎቴ 2000 እስከ 2100 ብር ነው ከፍተኛ የተሸጠ የሚገኘው ዳንጎቴ ሲሚንቶ። ዳንጎቴ ሲሚንቶ ለማንኛውም ስራ ሲሆን ብሉኬትም ሲሰራ አርማታም ሲሞላ ግንባታም ስትሰሩ ቆንጆ ነው ሲሚንቶ። የዳንጎቴ ሲሚንቶ በጣም አሪፍ ነው፣ ተመራጭ ነው። እንግዲህ አማራጭ የለም። ናሽናል ሲሚንቶም ቆንጆ ነው። ያው ከዳንጎቴ አንስም ናሽናል ሲሚንቶ ከዳንጎቴ እጅግ በጣም አንድ አይነት ናቸው፣ እኩል ናቸው ሬሾም ጠንካሪም። ውሃም ቢጠጣ ለምሳሌ አስገርፋችሁት ውሃ በቂ ውሃ ባያገኝ እንኳን የመውደቅ እድሉ ጠባብ ነው፣ አይወድቅም ማለት ነው። ብዙ ጊዜ የስታስገርፉ ሊከብደው ይችላል ቤቱን ማለት ነው። ሁለተኛም ደግሞ ውሃ ላይ ጠጣ ይችላል። በዛ በዛ ሰዓት በደንብ አርጎ ይይዛል። ዳንጎቴ ሲሚንቶ አሪፍ ነው። ሌላ ደግሞ ናሽናል ሲሚንቶ አሪፍ ነው። ሞሶቦም እንደዛው 1700 1750 ነው የሚሸጠው። ፒፒሲ ሲሚንቶ ማለት ነው። ፒፒሲ ሲሚንቶ ነው ያው ኦፒሲ ውድ ነው። ፒኤልሲ ደግሞ ለልስን የሚሆን ሲሚንቶ ነው። ሌላው ብረት ነው። ብረት እንግዲህ የአገር ውስጥና የውጭ ብረት አለ። እንዲሁም የውጭ ባለ 8 ብረት 720 ብር ነው። እንግዲህ ይሄ ቫትን ጨምሮ በአዲስ አበባ የሚሸጥበት ነው። ከ720 ብር እስከ 800 ብር ነው የሚሸጠው፣ እስከ 850 ብር የውጭ ማለት ነው። የሀገር ውስጥ ደግሞ ሲሆን እስከ 750 ብር ነው የሚሸጠው። ባለ 10 የሀገር ውስጡ ዝቅተኛ 1030 ብር ነው፣ ከፍተኛ እስከ 1100 ብር ነው። የውጭ ደግሞ ዝቅተኛ 1120 ብር ነው፣ ከፍተኛ 1300 ብር ድረስ ነው እየተሸጠ የሚገኘው። ባለ 12 ዝቅተኛ የሀገር ውስጡ 1570 ብር ነው። ዝቅተኛ ባለ 12 ከፍተኛ 1700 ብር ነው።
የውጭው ደግሞ ዝቅተኛ 1720 ብር ነው ከፍተኛ 1850 ብር ነው ባለ 14 2050 ብር ነው የሀገር ውስጥ ዝቅተኛ ከፍተኛ እስከ 2300 ብር ነው የሚሸጠው የውጩ 2200 ዝቅተኛ ነው ከፍተኛ እስከ 2500 ብር ድረስ ነው የሚሸጠው ባለ 16ቱ 2665 ብር ነው ዝቅተኛ ከፍተኛ እስከ 2900 ብር ነው የሚሸጠው የውጩ 2900 ብር ዝቅተኛ ከፍተኛ እስከ 3200 ብር ነው የሚሸጠው ባለ 16 ብረት ባለ 20 ብረት ዝቅተኛ 4050 ብር ነው ከፍተኛ 4500 ብር ነው እንዲሁም የውጩ ቱርክ ብረት 4500 ብር ነው ዝቅተኛ ባለ 20 ብረት ከፍተኛ እስከ 5500 ብር እየተሸጠ ይገኛል እንግዲህ ከሀገር ውስጥና ከውጩ ቆንጆ ብረት አሪፉ የውጩ ብረት ነው የውጩ ብረት ጥራት ያለው ብረት ነው እንግዲህ ለዛሬ የብሎኬት የሲሚንቶና የብሎኬት የሲሚንቶና የብረት ስዋጋ በመስከረም 2016 ይሄን ይመስላል በአዲሱ አመት እንግዲህ በየወሩ የጨመረ ነገር ካለ የቀነሰ ነገር ካለ ወደ እናንተ የማቀርብ ይሆናል በቀጣይ የድንጋይ አሸዋ ገረገንቲ ጠጠር እነዚህን የመሰልቃ በየወቅቱ ዋጋ አቀርብላችኋለሁ ጀላችሁ ቀርባለሁ የመስከረምን ዋጋ ምን ይመስላል የሚለውን የግንባታ ቃ እንመለከታለን ለቻናችን አዲስ ከሆናችሁ ሁላችሁም ሰብስክራይብ ማድረግ ተቀላቀሉ ሐሳብ አስተያየታችሁን ኮሜንት ላይ ማስቀመጥ እንዳትረሱ የተሰራላችሁ ቪዲዮ ያለ ብዙ ጊዜ ጥያቄ ጠይቃችሁ ትገኛላችሁ ጂፕሰም ለማሰራት ያሰባችሁ ሰዎች ምን ያክል ገንዘብ ይፈጃል ለ60 ቆርቆሮ ለ70 ቆርቆሮ ለ80 ቆርቆሮ ለ90 ለ100 ያላችሁ እየጠየቃችሁ ትገኛላችሁ የተሰራላችሁ ቪዲዮ አለ አዲስ ገቢ ከሆናችሁ የተሰራላችሁ ቪዲዮ አለ መለስ ብላችሁ ማየት ትችላላችሁ ሙሉ መረጃ ማለት ነው ያው ቀጣይ ላይ የግዴታ መሰራት ስላለበት ስለሚላይ ዋጋ ሰርቼ አቀርብላችኋለሁ ተቃራቢ ሂሳብ ለማየት ደግሞ የተሰራ ቪዲዮ ስላለ ያንን ቪዲዮ መለስ ብላችሁ ማየት ትችላላችሁ ብዙ ጊዜ ከመጠየቃችሁ በፊት የተሰራ ቪዲዮ መጀመሪያ ፈልጋችሁ ስታጡ ስልኬ መጀመሪያ ኮሜንት ላይ አለ በዛ እንደተለመደ መጠየቅ ትችላላችሁ ማለት ነው እዛ ላይ ስለተሰራ ስለማቅ ነው ብዙ ጊዜ ኮሜንት ተደጋጋሚ ኮሜንት ጠይቃል ያን ኮሜንት ስለተሰራ ነው ቪዲዮ ማልመለሰው መለስ ብላችሁ ብታዩ ታገኙታላችሁ ማንኛውም ጥያቄ ተሰርቷል ያልተሰራ ቪዲዮ የለም ከ600 ቪዲዮ በላይ የተሰራ ቪዲዮ አለ በተለይ 500 የሚሆነው በግንባታ ዘርፍ ላይ ነው አብዛኛው ማለት ነው ስለ ጂፕሰም ነው ስለ ሲሚንቶ ስለ ቤት ስራ ምን ያክል ገንዘብ ያስፈልጋል ምን ያክል ገንዘብ ሊፈጅባችሁ ይችላል የሚለውን ሙሉ ተሰርቶላችኋል እዛ ገብታችሁ ማየት ትችላላችሁ ፈልጋችሁ ካጣችሁ ጠይቁኝ እኔ እነግራችኋለሁ ወይ እሰራላችኋለሁ ቪዲዮ እንግዲህ ሰብስክራይብ ማድረግ አትርሱ ላይክ አድርጉላችሁም በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ